በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ካለፈው የቀጠለ ክፍል ሁለት ስለ ንስሐ የተላለፈ መልእክት። ኃጢአቱ የተከደነችለት በሉ፣ መተላለፉ የቀረችለት ምስጉን ነው በሉ። ክብር ምስጋና ለመድኃኔዓለም ይሁን። አመስግኑት እግዚአብሔር። ይገርማል። ኃጢአታችንን ክድም አድርጎታል። አሁን እንዳይታይ መተላለፋችን አሁን ሊቀር ነው። ኃጢአታችንን ስንናዘዝ መተላለፉ የቀረችለን ምስጉን ነው። አስባችሁ መታችኋልና፣ ኃጢአተኛ ነኝ ብላችሁ መታችኋልና፣ ኃጢአታችሁን አምናችሁ መታችኋልና፣ መተላለፋችሁ ተዛሬ ጀምሮ ይሰረዛል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሰረዛል። አምኖ ሲወጣ ገና ከቤታችሁ ስትወጡ ነው የተሰረዘው። ኃጢአተኛ ነኝ ብላችሁ ስትወጡ ተሰርዟል። ታዲያ እግዚአብሔር እነኚህን ሰዎች ፍለጋ ሄደ። አዳም ዛሬ ባስቀመጥኩ ቦታ አላገኘው፣ ወዴት ነው ያለው? ጌታዬ ራቁቴ ነው ሆኜ ስለፈራው ተደብቄያለሁ አለ። ምን ስለሆን? ራቁቴን ስለሆን ስለፈራው ተደብቅ ያለው ዝህ ተሸሽግ ያለዋል። አትብላ ያልኩህን ዕፀ በለስ በላህ መሰለኝ። እራቁትህን መሆንክን ማን አሳየ? እስከ ዛሬ ያላየሃት ሰውነት እንዴት ዛሬ አየሃታል? ጌታዬ አትብላ ያልከውን ሚስቴ አበላች፣ በዚህ ምክንያት ነው አለ። ነው አለ። ህዋ አደረግሽው አለ። ያዘዝኩሽን ትእዛዝ ተላልፈሽ ሄድሽ አለ። ጌታዬ ሰይጣን አሳተኝ አለች። ምክንያት አይደለም የምታበዙ፣ አይደለም በአጎቴ ምክንያት፣ በአክስቴ ምክንያት፣ በሚስቴ ምክንያት፣ በባሌ ምክንያት፣ አቤም ምክንያት። ምክንያት ያድናል? አዎ ምክንያት አያድንም። ይዋል ይህን ነገር ካደረግሽዋል፣ ይህን ነገር አደረግሽው። አዎ በምጥ በጭንቅ ውለሽ ወልደሽን ፈቃድሽ ወደ ባልሽ ይሆናል። አሁን እንግዲህ ምጡን እስቲ ይሁት ይወለዳችሁ የወለዳችሁ ያልወለዳችሁ ገና የጠብቃችሁ። ጭንቅ አይደለም? በጭንቅ በምጥ ውለጅ። እናቶች ምክንያቱ አዳናት? አዎ አላዳናት። ከዛ በኋላ በእውነት ይችን ዕፀ በለስ ቆርጠሽ ደሟን እንዳፈሰሻት ሰባት ቀን የመርገም ደም ይፍሰሽስ ያለ ስንት ቀን? ሰባት ቀን የመርገም ደም ይፍሰሳል። ምንዋን ስላፈሰሰ? የዕፀ በለሷ ደም ስለፈሰሰ ሴቶች በሙሉ ይሄ 50-60 ዓመት እስኪሆናቸው ድረስ ይፈሳቸዋል። ከ60 ዓመት በኋላ እንኳን ዲያቆን ትሁን ይላል። ሴቷ መርገም የለም ፈሳሽ የለም፣ ዲያቆናዊት አድርጋ ቤተክርስቲያን ትምረጣት ይላል። ምንኩስና ከዚህ በኋላ ነው። ሴቶች ወደ ቤተ መቅደስ ከዚህ በኋላ ነው። ለንጹህ አገልግሎት ማለት ነው። ገብቷችኋል ወገኖች? ከዛ በኋላስ ሔዋን የእባብን ምክር ሰምተሽ ይህን ነገር ካደረግሻል እባብና ሰውን ጸብ በመካከላቸው አደርጋለዋል። አሁን እባብ አይቶ ሰው ዝም ይላል? እባብም ሰው አይታ ዝም ትላለች? እባብ ለመንከስ ሰው ጭንቅላቷን ለመቀጥቀጥ ይሮጣል። መርገም ነው በቃ። በዚህ ጸብ ክርክርን አባ አደርጋለሁ። እባብም ትነክሳችኋለች፣ እናንተም ትቀጠቅጣታላችኋል። ልብ በሉ። አዳም የሚስትህን ነገር ሰምተ ይህን ነገር ካደረግከው ምድር የተረገመች ትሁን። እሾክና መኪላ ተብቅላል። እሾክ የተባለ አጋንንት ነው። ይኸው አጋንንቱ በቅሎ አትቸገረ። አመኪላ ኃጢአት ነው። አጋንንቱ የሚያሰራው ኃጢአት ዝሙት፣ ግብረ ሰዶማውያን፣ ነፍሰ ገዳዩ፣ ደም አፍሳሹ፣ ሌባው፣ አሰተኛው፣ ወንበዴው፣ ሽፍታው ሞላባት። ምድር በአንተ ምክንያት የተረገመች ትሁን። እሾክና መኪላ ተብቅ። አዳም ወጥተህ ወርደህ በላብህ በወዝህ የምድርን ቡቃያ ትበላለህ። አፈር ነህና
ወደ አፈር ትመለሳለህ የሚስተን ምክር ሰምታልና ብሎ ረከመው ይል እርግማኑ ሳይመጣ ማምለጥ ያስፈልጋል። ውግዘቱ ሳይመጣ መውጣት ከዚህ ያስፈልጋል። ከዚህ በኋላ ከርግማኑ ከጀገጀቁ ሰባት ቃላቱን ካነጋገረ በኋላ አው ከዛ በኋላ ከገነት አስወጣው ከኤደን ገነት ከብርሃኑ ወጥ ተጸጋውት ከእግዚአብሔር ተለየ። በነበልባል ሰይፍ ኤደን ገነት ተጠበቀች። ሱራፌል ይለዋል ሩፋኤል ማለት ሩፋኤል የገነት ኤደን ገነት ጠባቂ። ከዛ በኋላ የሰው ረሃብ ስደት መከራ ችግር ውስጥ ወደቀ። ግድያ መጣ፣ ደም መፋሰስ መጣ፣ መጋደል መጣ፣ መዘሞት መጣ፣ መስረቅ መጣ፣ ሌብነት ውሸት መጣ። በጠቅላላው ረሃብ የነፍስ ረሃብ በሰው ላይ ነገሰ። የምን ረሃብ? ያኔ እግዚአብሔርን አይታ ተጠግብ ነበር። ያኔ እግዚአብሔርን ሰምታ ተጠግብ ነበር። ያኔ እግዚአብሔርን አመስግና ተጠግብ ነበር። ያቺ ነፍስ ተራበችና አሁን ጽድቅ የሚባል ነገር እንደ መርገም ጨርቅ ሆነ። በትንቢተ ኢሳይያስ ምዕራፍ 66 አንድ እንኳን ጻድቅ የለም። ጽድቃችን እንደ መርገም ጨርቅ ተቆጠረ። አሁን የእግዚአብሔር ድምፅ ጠፋ። አሁን የእግዚአብሔር ፊት ጠፋ። አሁን የእግዚአብሔርን መስማት እግዚአብሔርን ማየት ያንን በወዙ በስሙ በመስጋናው መጥገብ ቀረና ዝሙት፣ ግድያ፣ ወንድም ወንድሙን መግደል። ቃየል ማንን የገደለ? ወንድሙን አቤል። አያችሁ፣ ከገነት ከወጡ በኋላ መጋደል፣ ዝሙት፣ መላእክት እንደ ሰው አው ቁመታቸው ስንት ምን ወለ ተዋለዱ፣ መበላላት ተጀማመረ። ምድር በኃጢአት ረከሰች። ነፍስ የት ታገኝ? እግዚአብሔርን የት ትየው? እግዚአብሔርን የት ታገኘው? የት ትስማው? ዛሬም በየጠረፉ በየበረሃው የእግዚአብሔርን ስም እማይጠሩ የእግዚአብሔርን ስም እማይሰሙ የእግዚአብሔርን መልክ እማያዩ ምንም የሌላቸው የሉም? የሉም ወገኖች? እንደዚህ ምድረ በዳ ሆነ። ጨነቀው፣ አዳም ጨነቀው። አንተን አይቼ አንተን ሰምቼ አንተን አመስግኜ በብርሃን ስኖር እንዲህ ሆንኩ እያለ አዘነ። ጨለማ ወረሰው፣ በሞት ጥላ ውስጥ ሆነ። ከዛ በኋላስ አይ አለና 100 ዓመት በእንባ በለቅሶ። ስንት ዓመት? 100 ዓመት አልተሳከለትም። የነፍስ ረሃብ ጠናበት፣ እግዚአብሔር ጠፋበት፣ ተስፋ አጣ። በአጋንንት እግር ተረገጠ። በአጋንንት ሰንሰለት ይገረፋል። ተጨንቋል። 100 ዓመት አለቀሰ። በ100 ዓመት ተስፋ ተሰጡ። አዳም አልቅሰሃል፣ አዳም ወደ እኔ ተመልሰሃል፣ አዳም በሠራው ኃጢአት ተጸጽተሃል፣ ስለዚህ በአንድ ቀን ተኩል መጥቼ አድንሃለሁ አለው። ክብር ምስጋና ለመድኃኔዓለም ይሁን። በአንድ ቀን ተኩል ማለት 5500 ዘመን ማለት ስንት ዓመት? 5500 ዘመን ተቀተህ ተርበህ ተጠምተህ እኔን አጥተህ ከኔ ተለይተህ በጨለማ ውስጥ በሌብነት ውስጥ በዝሙት ውስጥ በግድያው በቅሚያ ውስጥ እግዚአብሔርን ሳታውቅ የምትኖርበት ዘመን ይሆናል። ኋላ ግን ከልጅ ልጅ ተወልጄ አድናለሁ። የአዳም ተስፋ ኪዳነ ምሕረት ያን የተገኘች ደስ ይበላችሁ። እግዚአብሔር የተመሰገነ። ኪዳነ ምሕረት የምሕረት እናቴ በሩቅ አያት፣ በሩቅ በሩቅ አያት። አንቺ የምታድኝ በአንቺ በሔዋን ምክንያት ወጥቻለሁ፣ በድንግል ማርያም ምክንያት እገባለሁ እመለሳለሁ። በሴት ወጥቻለሁ፣ በሴት እገባለሁ። የበፊተኛዋ ሴት አውጪ ናት፣ የኋለኛዋ ሴት መላሽ ናት። የኋለኛዋ ሴት ድንግል ማርያም ናት፣ የፊተኛዋ ሴት አዎ ሔዋን ናት። ሁለቱም ስማቸው ሴት ይባላል። ሴት የመጀመሪያዋ ሴት ሔዋን ስሟ ነው።
ከገነት ከወጡ በኋላ ሔዋን ተብላለች። የመጀመሪያው ግን በገነት ሲኖሩ ሴት ተብላለች። ምትክ ማለት ነው። ምን ማለት ነው ምትክ? አዎ፣ አሁን ሔዋንን የምትተካውን የምትመልሰውን የምታደናውን ጸጋ የሞላባትን ቅድስት ድንግል ማርያምን አሳየውና ከእሷ ተወልጄ በመስቀል ተሰቅዬ ሥጋዬን ቆርሼ ደሙዬን አፍስሼ በአንድ ቀን ተኩል አድንሃለሁ ሲለው ተስፋ አገኘ። ክብር ምስጋና ለመድኃኔዓለም ነው። የእኛም ተስፋ እሷል። ሳሊለነ ቅድስት በሉ እስቲ። ቅድስት ሆይ ለምኝልን በሉ እስቲ እባካችሁ። አሁን እሷ ናት ለምና ለዚህ ያበቃቻችሁ። አሁን ለምና እሷ ናት ለንስሐ ያበቃቻችሁ። የእሷ እንባ ነው መሐር ወልድዮ ተዘከር ኪዳኔ። ልጄ ሆይ በገባህልኝ ቃል ኪዳን መሰረት ማርልኝ ብላ ለዚህ ንስሐ ያበቃችን እሷ ናት። ክብር ምስጋና ለመድኃኔዓለም እግዚአብሔር ይመስገን። ከዚህ በኋላ በሉቃስ ወንጌል ምዕራፍ 15 እንደምንመለከተው ያ ልጅ ከዘማው ጋር የኮበለለው ከሌቦች ጋር ከሽፍቶች ጋር የኖረው በሞት ጥላ የነበረው ያ መቶ ዓመት ያለቀሰው ልጅ ያ በአጋንንት እግር የተረገጠው ልጅ አባት ይሁን በሉ እስቲ። በድያለሁ ልል ልጅ ልባል አይገባኝም። እንደ አንዶቹ ባሮችህ ልጅ እንድታደርገኝ ይቅር እንድትለ መጥቻለ ማለት ይገርማል። ይሄ ቸር አባት፣ ይሄ ሩሩህ አባት የድንግል ማርያም ልጅ መድኃኔዓለም ይህንን እንባየና ይህን ጮን ሰማና ከሩቅ አየውና 99ን በጎች በዱር ትቶና ይህንን የጠፋ በግ ለመፈለግ መጣ። 99 ነገደ መላእክት ናቸው። 99 በጎች የተባሉት እነዚህ 99 እልፍ አእላፋት መላእክት ናቸው። እነዚህን ትቷቸው መጣ ይላል። የጠፋው በግ አዳም ነበር። አንዱን በግ ሊፈልገው መጣ ይላል። በትከሻውም ተሸከመው ወደ ቀራንዮም ወሰደው። አዎ እነሆ ያ ቃል በገባለት መሰረት አዳነው ይላል። ያ ልጅ ተመልሶ መጣ። ያ ልጅ ጌታ ኢየሱስ ክርስቶስ ጫንቃ ላይ ወጣ። እንዲህም አለው፣ ሩቅ አየው፣ አቀፈው፣ ሳመው ይላል። ይሄ ልጄ ሞቶ ነበር ተነስቷል። ይሄ ልጄ ጠፍቶ ነበር ተገኝቷል። ደስ ይበላችሁ አላቸው ይላል። ጎረቤቶች፣ ዘመድ ወዳጅ ዘመዶቹ ደስ ይበላችሁ፣ የሞተው ተነስቷል፣ የጠፋው ተገኝቷል፣ ወደ ቤቱ አገባው ይላል። ገላውን እጠቡታል፣ ንስሐ ነው። ጋቢውን አልብሱት፣ ጸጋ ነው። ጫማውን አጫሙት፣ ገነት መንግሥተ ሰማያት ነው። ለእጁ ቀለበት አድርጉለት፣ ቃል ኪዳኑ ይመለስለት። ለአዳም ተመለሰለት፣ ልጁ ከበረ። ደስ ይበላችሁ። ክብር ምስጋና። ይሄ ነው የሚጠብቃችሁ። አባቴ ሆይ በድያለሁ ብላችሁ የመጣችሁ የተጸጸታችሁ፣ ይሄ ነው የሚጠብቃችሁ ወገኔ። ገላችሁ ይታጠባል፣ በቀደር ይታጠባል። የአርባ ቀን ሕፃን ሆናችኋል። ደስ ይበላችሁ። እግዚአብሔር ይመስገን። የአርባ ቀን የአርባ ቀን ገላውን እጠቡት አለ። ከገላው ሲወጣ ገላውን ታጥቦ ሲወጣ ምን ስጡት፣ ምን አልብሱት አለ። ነጩን ጋቢ አልብሱት። ያ በዛ በሰባታም በኤደን ገነት የተወሰደበት ጸጋ ነው። ጋቢውን መለስተታል፣ አልብሱት አለ። ተገፉ የነበረው ጸጋ ለአዳም ተመለሰ። ክብር ምስጋና ለመድኃኔዓለም። ለእግሩ ጫማ አጫሙት አለ። ኤደን ገነት ናት፣ እርስቱ ናት፣
መልሽልሃለሁ አለው። ክብር ምስጋና ለመድኃኒዓለም ይሁን። አሁን በኤደን ገነት አለ። ክብር ምስጋና አለ። በአብ ቀኝ አለ የአዳም ሥጋ። ክብር ምስጋና ለመድኃኒዓለም ይሁን። አዎ፣ ከዛ በኋላስ ለእጁ ቀለበት አድርጉለታል። ምንድነው ቀለበት? ምንድነው ቀለበት? ኪዳነ ተካሄድኩ ምስለ ሮያኔ ኖ ከመረጥኩ ጋር ቃል ኪዳኔን አደርጋለሁ። የአዳምና የእግዚአብሔር ቃል ኪዳን ተመለሰ። ደስ ይበላችሁ። ክብር ምስጋና አለው። ቃል ኪዳኑ ተመለሰ። አዎ፣ ጥሩ ፈረሰ። የግድግዳው ጥል ፈረሰ። አዎ፣ ከዛ በኋላ እርቅ ተፈጸመ። ቃል ኪዳኑ ተመለሰለን። ከዛ በኋላስ አሁን ጋቢውን ለብሷል። ገላውን ታጥቧል። ጋቢውን ለብሷል። ጫማውን ተጫምቷል። ቀለበቱን አድርጓል። አንድ ነገር ቀረ። ምንድነው እሱ የቀረው? ምግብ አይደለም እንዴ? ይቀርባል አይቀርም? ነገር ታቅባችሁ ተዘጋጅታችሁ ለብሳችሁ ቁርስ ቀርቧል። እማዬ ቀርቧል። ልጄ ቀርቧል። አይደለም አሁን ይህ ሰው ተዘጋጅቷል። ይህ ሰው ገላውን ታጥቦ ልብሱን ለብሶ ጫማውን ተጫምቶ ቀለበቱን አድርጎ ቁጭ ብሏል በሳሎን ላይ። ከዛ አባቱ አየና አንድ ነገር ቀርቷል አለ። የሰባውን ገጅ ረዱለታል። ምኑን? የሰባውን ገጅ፣ ያን ሙክቱን እረዱለት። እንብላ፣ እንጠጣ፣ ደስ ይበለናል። እግዚአብሔር የተመሰገነ ይሁን። ደስ ይበለን፣ እንብላ፣ እንጠጣል። ደስ አለው ይላል። ከዛ በኋላስ ገቹ በጉ ታረደ፣ ሙክቱ ታረደ። በመብላት በመጠጣት ደስ አለው ይላል። እግዚአብሔር የተመሰገነ ይሁን። ሶስተኛው ላይ ልሻገር ነው። በጉ ታርዷል። የት? አዎ፣ ከጥፊው በኋላ ከግርፋቱ በኋላ ከድብደባው በኋላ ከስቃዩ በኋላ ከችንከረው በኋላ ከተሰቀለ በኋላ በዘጠኝ ሰዓት በጉ መታረድ ነበረበት። በስንት ሰዓት? ለእኔና ለእናንተ ምግብ ያስፈልጋል። አያስፈልግም እንዴ? ለተራበው ሰው፣ ታጥሞ ለመጣው ሰው፣ ንስሐ ለመገባው ሰው፣ ለተመለሰው ሰው፣ ለተጸጸተው ሰው ምግብ ያስፈልገው ነበር። ለንጊኖስ የተባለ አይነ ስውር መጣ። ቀኝ ጎኑን ወጋው ይላል በተሳለ ጦር። ያን ጊዜ እንደ ለ ፊደል ነቁ ጫፉ ከላይ አንድ ሆኖ ከስር ሁለት ሆኖ ደምና ውሃ ፈሰሰ ይላል የዮሐንስ ወንጌል ምዕራፍ 19 ቁጥር 34። ከሙክቱ ምንና ምን ፈሰሰ? ከቦጉ ሙክት ደምና ውሃ። ውሃው ለጥምቀታችን ነው፣ ማየ ገቦ ይባላል። ደሙ ለኃጢአታችን ስርየት ነው። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም ይሁን። ቅዱስ ዮሐንስ በመልእክቱ እነሆ በደሙ ነጻችኋል አለ። በምኑ ነጻችኋል? ያ የሰባው ገች ይታረድ፣ እንብላ ያለው ይህንን ነው ወገን። ንስሐ ከገባችሁ በኋላ ከታጠባችሁ በኋላ ጸጋው ከተመለሳችሁ በኋላ ወደ ሥጋ ወደሙ መሄድ ያስፈልጋል። ሥጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ምን አለው? ምኑን የበላ? ሥጋውን የበላ ምኑን የጠጣ ደሙን የጠጣ ምን አለው? የዘላለም ሕይወት አለው። ይሄ መጨረሻው። ገላውን ታጥቦ ልብሱን ለብሶ ጫማውን ተጫምቶ ቀለበቱን አድርጎ ለተቀመጠው ሰው ይገባሃል ተብሎ የተሰጠው ይሄ። እናንተ ተመስክሮላችሁ ቅኖናውን ጨርሳችሁ ትሩፋት የሚባለውን አሁን እናየዋለን። ትሩፋት የሚባለው ጾም፣ ጸሎት፣ ስግደት፣ ምጽዋት ናቸው። ምንድን ናቸው? ጾም፣ ጸሎት፣ ስግደት፣ ምጽዋት። ይህ ቀን ጾመ ድህነት ይባላል። ምን ይባላል? ጾመ ድህነት ይባላል። ጾመ ድህነት ለምን ተባለ? እረቡና አርብ ነው። እረቡ ዕለት ተሰብስበው ስቅሎ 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 ይሰቀል ይሰቀል ይገደል ብለው ፈረዱበት። መቼ? ለምን? በኦሪቱ ሕግ በሳምንት ሁለት ቀን ይጾሙ ነበር። ጾሙ ማክሰኞና ሐሙስ ነው። መቼና መቼ? የአይሁድ ጾም ማክሰኞና
ሐሙስ በማግስቱ ሐሙስ እንዳይሰቅሉት ጾም ላይ ናቸው እየገደሉ መስዋዕት እናንተ ክርስቲና እኮ እንደዚህ ነው ክራስ ሮጭ አትበቃ መስቀል አንጠልጥሎ ሲጃራ ማጨስ ክር አንጠልጥሎ ልጅ ማስወረድ ክር አስሮ እድልድይስን ልጅ መጣል ክር አስሮ ግብረ ሰዶ መፈጸም መስቀል አንጠልጥሎ አርምሮ መብላት አይ ክርስትና ክር አስሮ መዋሸት መቀማት መስረቅ መግደል አይ ክርስትና አይ ክርስትና ማስከኝ ወለ ሲጾሙ አሉ ጾም ነው እስከ 12 ሰዓት ነው የሚጾሙ አምነዋል አላመኑ አምነው እግዚአብሔርን ለማግኘት እኮ ግን ፍጻሜ የለውም ማስከኝ ወለ ሲጾሙ አሉ አሁን ጾም ተፈታ ሮብለት ሲፈታ ተሰብስበው ይገደል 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 ብለው በክሪ በጌታ በኢየሱስ ክርስቶስ ላይ ወሰኑበት ይላል እንዲገደል ከምድሪቱ እንዲወገድ ወሰኑበት እውር ባበራ ጎባጣ ባቀና የተራበ ባበላ ያተጠማ መጠጣ መልካም በሰራ የመልካም አራያ በሆነ ይገደል ዛሬም እኮ መልካም ሰዎች እንዲገደሉ ነው የዓለም ቅዠት አይደል መልካም ሰው እንዲጠፋ መልካም ሰዎች እንዲገደሉ ግብረ ሰዶማውያን ዓለምን እንዲቆጣጠሩ 666 ዓለምን እንዲቆጣጠር እኮ እየተሰራ ነው ያለው እውነተኞች እንዲጠፉ ሃይማኖተኞች እንዲጠፉ እነዚህ አክራሪዎች እንዲጠፉ ሃይማኖት አክራሪዎች አስፈልጉም ባለም ላይ ተብሏል ማን ይጠብቀናል ልገሩ እግዚአብሔር ከኛ ጋር ነው የእስራኤል አምላክ እግዚአብሔር አንቀላፋን ክብር ምስጋና ለመድኃኒዓለም ይሁን አዎ ቤተክርስቲያን እንድትፈስ ክርስቲያኖች እንዲጠፉ ያደሙበት የወሰኑበት እነሱን ያጠፋቸዋል ክብር ምስጋና ለመድኃኒዓለም ይሁን እግዚአብሔር ከኛ ጋር እና እናቶች ወገኑ ደግሞ ሐሙስ ወደ ጾም ገቡ ሮም ምን ወስነዋ እንዲገደል ኢየሱስ ክርስቶስ ሐሙስ ደግሞ ጾማቸው ነው ምንም አይነቁ ስለዚህ ጾመኞች ናቸው እና ጾመኞች ሰው እየገደላቸው በብዕር የሚገል በጥይት የሚገል በድንጋይ የሚገል በሰይፍ የሚገል አራስ እንዳለ ወንድሙን በቀስታ የሚያራ እሱ ነፍሰ ገዳይ ነው ይላል ብዙ ነፍሰ ገዳይ ውስጥ አለ ወገን ነገር ግን አዎ ክርስቲያን ነን ነገር ግን አማኝ ነን ማን ያውቀነ እግዚአብሔር ይቅር ይበለን እግዚአብሔር ይታረቀን አርብ ደግሞ ነጋ ሐሙስ ጾም አለቀ ጾሙ ሐሙስ አለቀ ከዛ በኋላ አርብ በጠዋት ተሰበሰቡ ሌሊት ንጉስ ነኝ የንጉሶች ንጉስ ነኝ ብሏል በሰንበት የ38 ዓመት መጻጉን አድኗል እውር አብርቷል ጎባጣ አቅንቷል አው ሰንበትን ሽሯል ምን ያልከሰሱት አለ ምን ያልከሰሱት አለ ይሄንን 46 ዓመት የተሰራ ቤተ መቅደስ በሶስት ቀን ሰራዋለሁ አፍርሱት ብሏል እሱ ራሱ ነው አፍርሱኛል ማት ነገሩ ተበተቡበትና ከዛ በኋላ ወደ ንጉሱ አቀረቡት ንጉሱ ጲላጦስ ደግሞ 41 ጅራፍ ተገርፎ እንዲለቀቅ ወሰነ እነሱ ግን ቆጠርካል ቆጠርኩም እያሉ 6666 ጅራፍ ከገረፉት በኋላ አጥንቶቹ ጎድኖቹ ሲቆጠሩ 17 ክንድ መስቀል አምጥተው እንደ ብራና ወጥረው በአምስት ችንካር ቸንክረው ቀራንዮ ጎልጎታ ሰቀሉት ይላል መቼ አርብ ዕለት መሞት ስለነበረበት እሱ ካልሞተ አዳም ነፃ አይወጣምና ስለዚህ በ11 ሰዓት ወደ ሲኦል ሄዶ በሲኦል የነበሩ ነፍሳትን ትርቅ አርጎ አወጣቸው 1500 ዘመን ተፈጸመ ክብር ምስጋና ለመድኃኒዓለም ይሁን ከዛ በኋላ ለመጀመሪያ የተሰጠው የደሙ ማህተም በ9 ሰዓት ነው በስንት ሰዓት ለማ ተሰጠው ተዘከረነ እግዚኦ በውስተ መንግስትከ ማን ያለው ፈያታዊ ዘማን አው በጌታችን በኢየሱስ ክርስቶስ ቀኝ ተሰቀለው ማለት ነው የማን ማለት ቀኝ ማለት ነው
ስለዚህ በቀኝ የተሰቀለው ፈያታዊ ዘየማ እድሜ ልኩን ሽፍታ ነበር። እድሜ ልኩን ወንበዴ ነበር። እንደኔ እንደኔና እንደነና እንደናንተ ሽፍታ ወንበዴ ነበር። ከዛ በኋላስ በዛሬ ከወንብድና ከሽፍትነትህ ተመለሰህ ንስሐ በመስቀል ላይ ገብተሃል አለው። በመስቀል ላይ ምን አለ? መስቀል ላይ ሆኖ አረበሉ ቅዳሴ ላይ እኮ ይባል ተዘከረነ እግዚኦ በውስተ መንግስትከ። አቤቱ ጌታዬ ሆይ ክብርህን አይቻለሁ፣ አምላክነትን አይቻለሁ። አንተ ያለ ዕዳ ያለ በደል የተሰቀልክ ነህ። አንተ ንጉሶች ንጉስ ነህ። አንተ በእውነት አምላክ ነህ። አንተ ፈራጅ ነህ። ስለዚህ አምላኬ ሆይ አለው። ስለዚህ አምላኬ ሆይ ለፍርድ በመጣ ጊዜ፣ ዓለምን ባሳለፍካት ጊዜ እባክህ አስበኝ፣ እባክህ ይቅር በለኝ አለና ሽፍታው ጸለየ። ምን ሆነ? ንስሐ ገባ። በመስቀል ላይ ተሰቅሎ ንስሐ ገባ። አሁን ያን ጊዜ የእኛ ጌታ የድንግል ማርያም ልጅ ከግራ ወደ ቀኝ ፊቱን መለስ አደረገና ዛሬ በሩ ከኔ ጋር በገነት ትሆናለህ። ክብር ምስጋና ለመድኃኒዓለም። ዛሬ ድናችኋል። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም። ለንስሐ መጣችሁ፣ ዛሬ ድናችኋል። ዛሬ ለነገ ቀጠሮ የለም። ዛሬ ተፈታችሁ ትሄዳላችሁ። ከአጋንንት እስራት፣ ከኃጢአት እስራት ዛሬ ተፈታችሁ ትሄዳላችሁ። ክብር ምስጋና ለመድኃኒዓለም። አምናችኋልና አምናችሁ ስለመጣችሁ የሉቃስ ወንጌል ምዕራፍ 23 ቁጥር 42 ዛሬ በሉ ከኔ ጋር በገነት ትሆናለህ። ይህንን ከተናገረ በኋላ ተፈጸመ አለ ጌታ። ክብር ምስጋና ለመድኃኒዓለም። ተፈጸመ። አዳም ከነ ልጆቹ ዳነ። ተፈጸመ። ነፍሱ ከስጋው ተለየ። ያን ጊዜ መጥቶ ለንጊኖስ ሲወጋው ደምና ውሃ ሲወጣ ፈያታዊ ዘየማን ምን አገኘ? የደሙን ማህተም አገኘ። ክብር ምስጋና ለመድኃኒዓለም። የደሙን ማህተም አገኘና ከዛ እየገሰገሰ ወደ ገነት ኤደን ገነት ሄደ። ያ የገነት ኤደን ገነት ጠባቂ ሩፋኤል አንተ ማነ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? ከቀደሙት አባቶች አንተ የበቃ የነቃ ማነ? አለ። ማንም አይደለሁም አለ። እኔ ከቀደሙ አባቶች ከነቢያትም ከሐዋርያትም ከማንም አይደለሁም። እኔ ሽፍታ ነኝ። ነገር ግን ተዘከረነ እግዚኦ በውስተ መንግስት ገብዬ ስጸልይ አምላኬ ፈጣሪ ይህንን የደም ማህተም ሰጠኛልና የደሙን ማህተም ሲያሳየው ቅዱስ ሩፋኤል ገነት አስገባው ይላል። ክብር ምስጋና ለመድኃኒዓለም። ገና በሲኦል ያሉት ገና በሲኦል የነበሩ ሳይገቡ እሱ ቀድሞ ገብቷል። እንዲህ ነው ጌታ ኢየሱስ ክርስቶስ ያለው። ይህን ነው በዚያን ጊዜ ቀማኞችና ነፍሰ ገዳዮች ዘማዮች ይቀድሟችኋል። እናንተ ስትመጻደቁ፣ እናንተ በውዳሴ ከንቱ ስቀልጡ፣ ዘማዮችና ነፍሰ ገዳዮች ቀማኞች ይቀድሟችኋል። በስምዖን አረጋዊ ቤት በስምዖን ቤት ጌታ ኢየሱስ ክርስቶስ በስምዖን ቤት ምሳ ተጋብዞ ሲበላ አንድ ዘማዊ ሴት መጣች። እነዛ ዙሪያውን የከበቡ ሳያምኑበት እሷ ምን መጣች? ጌታዬ በድያለሁ፣ ስራዬ ዘማዊነት ነው፣ ሴተኛ አዳሪ ነኝ፣ ኃጢአተኛ ነኝ፣ ይቅር በለኝ ያለ እግሩን በንባዋ ታጥባለች። እነሱ ምግብ ይበላሉ፣ እሷ ግን በንባዋ እግሩን ታጥባለች። የጌታ ነገር ትስማለች፣ ሽቶ ትደፋለች። ጌታ እባክህ ማረኝ፣ እኔ በኃጢአት ቆስያለሁ እያለች እግሩ ላይ ትንደባለላል። እንዲህ እነዚህ ሁሉ ጨነቃቸው፣ ማጉረምረም ያዙ። ይቺ ዘማዊ ሴት በዚህ በከተማ የታወቀች ኃጢአተኛ ሴት እንዴት እሱን ትነካዋለች? የእግዚአብሔር ልጅ አይደለም እያሉ በውስጣቸው ያጉረመርማሉ። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ ያለላችሁ ይሄ አሁን የምነግራችሁ ቃል። ስምዖን ያለው አቤ አንድ ጥያቄ አለኝ አለ። ሁሉ አጉረምርመዋለን። አንድ ጥያቄ አለኝ አለ። ምንድን ነው አለ። ጌታ ሆይ ተናገር። በቤቴ ተጋብዘን በቤቴ መጠ ተናገራል። እሺ ለአንድ አበዳሪ
ሁለት ተበዳሪዎች ነበሩት አለ። ለአንደኛው 500 ሰጠዋል፣ ለአንደኛው ደግሞ 50 ሰጠዋል። ከዛ ሁለቱም ይከፍሉት አጥቷል። መጡና ወደ ጌታቸው እምን ከፍለው የለንም፣ ሰብሉ ስቷል፣ አንበጣ በልቶታል፣ ስለዚህ ዘርተን አላተረፍንም፣ ስለዚህ ይቅር በለን፣ እምን ከፍለው የለን የለን አሉኝ አሉታል። ከዛ ሲሉት 500ውንም ትችላለህ፣ 50ውንም ትችላለህ አለው። አሁን ስሞን ከነዚህ ውስጥ የተጠቀመው ማን ነው? 50 ያገኘው ነው ወይስ 500 ያገኘው ነው አለ። ተጠቃሚ ሆነ 500። ከዛ ስሞን በጥቅምማ ምን ድርድር አለና፣ ጌታዬ ሊሄማ ምን አለው? 500 ያገኘው ተጠቅሟል፣ 50ዋ ትንሽ ነች አለ። እውነት መልሳል። እችን ሴት ታያታለህ አለው፣ እግሩ ላይ የወደቀችው ስለ ኃጢአቷ የምታለቅሰው ስለ ኃጢአቷ የምታነባው የምትንደባለለው ቀና ብላ ያልሄደችውን ያጎነበሰችውን የወደቀችውን እግሩ ስር የወደቀችውን እግዚአብሔር ስር ለመውደቅ ያብቃል። በእግሩ ስር ለመውደቅ ያብቃል። ለማልቀስ ያብቃል። አያት ባለ 500ዋ ባለ ዕዳዬች ናት፣ 50ው ግን እናንተ ናችኋል። ምሳ ጋበዘው። ባለ 50ው ግን እናንተ ናችሁ። ጥቂት የሚወደኝ ባለ 50 ነው፣ ብዙ የሚወደኝ ባለ 500 ነው። ይቺ ሴት ብዙ ወዳኛለችና ብዙ ኃጢአቷ ተሰረዛ ነው። ክብር ምስጋና ለመድኃኒዓለም። ብዙ ኃጢአቷ ተደመሰሰላት። አንቺ ሴት እምነትሽ አድኖሻል፣ በሰላም ወደ ቤትሽ ይቻላል። ኃጢአቷን አራግፋ ወደ ቤቷ። ክብር ምስጋና ለመድኃኒዓለም። እነዚያም ባለ 50ዎቹ ከጌታ ጋር ተቀምጠው ነበር፣ አብረው ይበሉ ነበር፣ አብረው ይጠጡ ነበር። ጥቂትስ ፍቅር ስላላችሁ፣ ብዙ እምነት ያለው ግን እጥፍ ድርብ ጸጋ ይሰጠዋል። ያን ጊዜ ወደ ስጋው ደሙ መሄድ፣ ኃጢአት ሲሰረዝ ወደ ስጋው ደሙ፣ ንስሐ የገባ ሰው ወደ ስጋው ደሙ። ገቹን ሳይበላ መቅረት የለበትም፣ በጉን ሳይበላ መቅረት የለበትም። ጌታ ኢየሱስ ክርስቶስም የመጨረሻውን እራት ጋብዞ ነው የተለየው። አንድ ሰውም በሕይወቱ ፍጻሜ እነኚህ ሶስቱ ነገር ከሌሉት ራሱን አልመረመረም። በሃይማኖት ብትኖሩ ራሳችሁን መርምሩ። ሶስት ነገር ከሌላችሁ፣ አንደኛ ቅድም የነፍስ ምግብ ከሌላችሁ፣ የሃይማኖት ምግብ ከሌላችሁ፣ ሁለተኛ ንስሐ ካልገባችሁ፣ ሶስተኛ ስጋ ወደሙ ካልተቀበላችሁ የባዘነ ፍየል ነው። የባዘነች ፍየል በዛ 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 መሮጥ ነው አይደለም? እብድ ውሻ ታውቃላችሁ? በቃ መሮጥ ነው፣ መሮጥ ያገኘውን መልከፍ። እብድ ውሻ፣ ንስሐ ያልገባ ሰው አንድ ናቸው። ገብረ መስቀል ዛሬ ደግሞ ውሻ አለን እንዳትሉ መጽሐፍ ቅዱስ ነው ያለው። ራእየ ዮሐንስ 22 ቁጥር 15 ስንት ውሾች? ስንት ውሾች ንገሩ። አምስቱ ውሾች አይድኑም ይላል፣ ንስሐ ካልገቡ። ዘማውያን፣ ጣዖት አምላኪ፣ ነፍሰ ገዳይ፣ ሐሰተኛ፣ የሐሰት ሥራ የሚሰሩ አምስቱ ውሾች አይድኑም። ንስሐ አልገቡ፣ ሥጋ ወደሙ አልተቀበሉ፣ አልተጸጸቱ፣ አልተመለሱ፣ እነዚህ አምስቱ ውሾች ናቸው። አድነን በሉ። ከአምስቱ ውሻ ጠባይ ያድነ። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞቼ ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። Thank you.